ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። አምላካችን እግዚአብሔር በሰላም እንደታደረን በሰላም ያውለን ሱባኤያችን እንዲባርክልን ውዳሴው አን እንዲያሰማን እመቤታችን በረድኤተ ጸጋ አቡነ ዘበሰማያት ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ሰንበት አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ ቢሆን በከንቱ ነው። እስመ በዛቲ ዕለት ኮነ እሙነ ፍስሐ ለቤተ ክርስቲያን ይላል። ሰው በዚህ ዓለም በሰራው ሥራ አርፎባት የሚኖር ስለሆነ ሁለቱን ቀን ቅዳሜና እሁድን የሚያከብር የሆነ እንደሆነ እሁድ በሰርክ ይወርዳል፣ አርብ በሰርክ ይወጣል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ጌታ የሚመጣ እሁድ በመንፈቀ ሌሊት ነውና እንደወጣ ይቀራል። አንዱን ቀን እሁድን ብቻ የሚያከብር የሆነ እንደሆነ እሁድ በሰርክ ይወርዳል፣ ቅዳሜ በሰርክ ይወጣል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ጌታ የሚመጣ እሁድ በመንፈቀ ሌሊት ነውና እንደወጣ ይቀራል። ይህም ቅዱስ ኤፍሬም በግርድ ተቀጥቅጦ ነዋሪ ነውና ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን ህዳጠ ወይነ ቶስ በእንተ ማመከ ድከ ወእንተ ደውየከ ዘዘር ስለ ወድ ደውየ ጥቂት ወይን ጨምረ ጠጣ እንዳለው ሁሉ እሱም ጥቂት ወይን ጠጥቶ አርፎ ሳለ እመቤታችን ከወትሮዋ ይልቅ ቀደም ብላ መጣ። ለምንት ይወደስከኒ በዛቲ ዕለት፣ በዚች ዕለት ለምን አላመሰገንከኝም አለችው። ከወትሮዋ ይልቅ ቀደም ብላ ከመጣች ለምን እንዲህ አለ ቢሉ የልቡናውን አውቃለት። እሱም ዛቲ ዕለት ረፍት ይእቲ፣ ይች ቀን ረፍት ናት አላት። እሷም ዛቲ ዕለት አቢ እምኩሎን ዕለታት ወውዳሴያት ያኒ አብያ እምኩሎን ውዳሴያት፣ ይህች ዕለት ከዕለታት ሁሉ ትበልጣለች፣ ምስጋናዎቿም ከምስጋናዎች ሁሉ ይበልጣሉ አለችው። ከዚህ በኋላ በመካነ ግብሩ ሆኖ ባማረ ባማረ ነገር በመሶበ ወርቅ በተቋመ ወርቅ በማዕጠንተ ወርቅ እየመሰለ ሲያመሰግናት አድሯል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይት ነበብ በዕለተ ሰንበተ ክርስቲያን ቢል ሁሉም አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰንበተ ክርስቲያን የሚነበብ የሚተረጎም የሚጸለይ የሚደገም ምስጋናዋ ሲል ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ከሴቶች ይልቅ ከሴቶች ተለይተሽ ቡርክት እመቤታችን ሆይ የሥላሴ ባለሟል ተባልሽ። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የከበረች ሁለተኛይቱ ክፍል አንቺ ነሽ። ወውስቴታ ጽላተ ኪዳን፣ በውስጧም ሕጉ የተጻፈባት ጽላት ያለባት ሁለተኛይቱ ክፍል አንቺ ነሽ። ኪዳን ያለው ሕጉን ነው፣ ብትጠብቁ ትጠብቃችኋለሁ ብሎ ተካሂዶበታልና። አሰርቱ ቃላት ለተጽሕፋ በአጻብዒሁ ለእግዚአብሔር፣ ይኸውም በአጻብዐ እግዚአብሔር የተጻፉ አስሩ ቃላት ናቸው። ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ፣ ከስመ ስጋዌው የሚቀድም ስሙን አስሩን ቃላት ጽፎ በመስጠቱ ነገረን። ዮድ ለአሌፍ አስረኛ እንደሆነች ኢትፍቱም ለኢታ አምልክ አስረኛ ናትና፣ ኢታ አምልክ ባይደ አምላከ ዘእንበልየየ ኢ በሰማይ በላዕሉ ወኢ በምድር በታይቱ እንዲል። አንድም ከስሙ የሚበልጥ ስሙን አስሩን ቃላት ጽፎ በመስጠቱ ነገረን። ቀዳሚ ወሙ ለአሕዛብ አማልክት ቀዳሜ ፍጥረትከ በሞት እንዲል። አንድም
ዋህድ ቃለ እግዚአብሔር በአጽናይተ መንፈስ ቅዱስ በማይጸኗ በስጋ እንዲቀረጽ አስሩን ቃላት አጽፎ በመስጠቱ ነገረን። እንደምን ነው ቢሉ ጌታ ሙሴን ሙሴ ሙሴ ብሎ ጠርቶ የምነግር ነገር አለኝና እስከ ደብረ ሲና ድረስና አለው። ሙሴም እስራኤልን ይተዋከቱ ግርግር አትበሉ፣ ነገርም ቢኖራችሁ አሮንና ሆሪ ስሟችሁ ብሎ አሮንና ሆሪን ሹሞላቸው ኢያሱን አስከትሎ ወደ ደብረ ሲና ወጣ። ኢያሱ ከተራራው ስር ቀርቷል፣ ምን እየተመገበ ሰንብቷል ቢሉ ሙሴን ያጸና አምላክ አጽንቶት አንድም መና ከደመና እየወረደለት ሲመገብ ሰንብቷል። ሙሴ 34ቱን ቀን ከጌታ ጋር ቃል ለቃል ሲነጋገር ስድስቱን ቀን በስድስቱ ዕለታት የተፈጠሩ 22ቱን ስነ ፍጥረት በልቡናው ሲስልበት ሲቀርጽበት ሰንበተ። እስራኤል ሙሴ እንደዘገየባቸው ባዩ ጊዜ አሮንን አሮን አሮን ግበር ለነ አማልክተ ዘያውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምግድረ ግብፅ ኢነአምር ከመ ምንተ ኮነ። ከግብፅ ያወጣን ሙሴ አመሌ አመሌ ስል በደብረ ሲና ያያት እሳት አቃጥላውም እንደሆነ፣ ወደ ግብፅ ሲመለስ ባሕረ ኤርትራ አስጥማውም እንደሆነ፣ ወደ ካህነ ምድያም ወደ ዮቶር ሲሄድ አውሬ በልቶትም እንደሆነ የሆነውን ነገር አናውቅምና በፊታችን የሚሄዱልን ጠላት የሚያጠፉልን ጣዖት ስራልን አሉት። አሮንም እምቢ እንዳልላቸው እስራኤል ቁጡዋን ናቸው፣ በድንጋይ ደብድበው በእሳት አቃጥለው ይገድሉኛል፣ እሽም እንዳልላቸው ፈጣሪ ይቀየመኛል ብሎ ከግብፅ ያወጣችሁትን ወርቁን ብሩን ሰብስባችሁ አምጡልኝ አላቸው። እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸውና ከዛሬ ነገ ከነገ ሳልስት ሲሉ ወንድም የሙሴ ይመጣልኛል ከነገሩ አርፋለሁ ብሎ ነበር። ያዛቆነ ሰይጣን ሳያቀስ አይቀርም እንዲሉ ቀድሞ ገንዘብ ያስወድዳቸው የነበረ ሰይጣን ገንዘብ አስጠልቷቸው ወንዶቹ ጩፋውን፣ ከለቻውን፣ ቢትዋውን፣ ሴቶቹ ንፎውን፣ መንዶርቶውን፣ ጉትቻውን ሰብስበው አመጡለት። ጉድጓድ አስቆፍሮ በዛ ላይ እሳት አስነድዶ ከዚያ ጣሉት አላቸው። አንድ ቀንዱ የብር አንድ ቀንዱ የወርቅ ጅራቱ የሐር የጥጃ ምስል ወጥቶ ቆመ። ይህስ ምታት ይመስላል ብሎ ተድበልብሎ ወጥቷል። መሆኑ እስካልቀረ ብሎ መጥቶ ሰርቶ ሰጧቸው። እሉ እሙንቱ አማልክቲከ እስራኤል እላውጽኡከ እምድረ ግብፅ ሎሙ ስግዱ ጌሰም ባለ እግዚ ብሎ በፍና ተሳልቆ አዋጅ ይነግራቸዋል። እነሱም ለጣዖቱ መስዋዕት ሰውተው ተረፈ መስዋዕቱን በልተው ይሰግዱ፣ ይረበረቡ፣ ይዘፍኑ፣ ያጨበጭቡ ጀመር። ያን ጊዜ ጌታ ሙሴን አበሱኒ እስራኤል እዝብከ አሮን እውከ ወገኖች እስራኤል ወንድም አሮን በደሉኝ አለው። ያን ጊዜ ጠብ ተጀምሯል። ህዝብ ይላቸው የነበረ ህዝብከ አለው። ዛሬ አባት ልጁ በተጣላው ጊዜ ለእናቱ አየሸ ልጅሽን ነገር እንዲላት ህድገኒ እጥስዮሙ ለእሉ ህዝብ ወእሰይ መከ ውስተ ህዝብ ክውድ ተወኛት ማልደኝ ላጥፋቸው ሹመቱንም ወደው እንደሆነ በሌላ ወገን እሾማለሁ አለው። እምትጽዮሙ ለሉ ህዝብ ጠስየኒ እግዚኦ መጽሐፈ ሕይወት ዘጻፍከኒ እነሱን እስከምታጠፋቸው እኔን አብርሃም ይስሐቅ ያዕቆብ ከተጻፉበት የደብዳቤ ፋቀኝ ደምስሰኝ አለው። እንከሰ ወሪደ ከኮንኑ አብጥን ወሪደ እምደብር ይላል። እንኪያስ ፈጥነ ወርደ ስራ ቅጣ ብሎ አስሩን ቃላት በሁለቱ ጽላት ጽፎ ሰጠው። ከከተማው በር ሲደርሱ ኢያሱ የሆነውን ነገር አያውቅም ነበርና ምንትውቱ ዘእሰም ድምፀ ጸባኢት እለይት የየሉ ለቀትል ይህ የምሰማው የሰራዊት ድምፅ ምንድን ነው አለው። አኮ ድምፀ ጸባኢት አላ ድምፀ ፋይሉ ለወይን ድምፀ መልእክቱም ይላል። ሰራዊትስ አይደለም እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ አለው። ከዚህ በኋላ ቢደርሱ እስራኤል
ጣዖቱን በመካከል አቁመው ሲወድቁ ሲነሱ ሲሰግዱ ሲረበርቡ አገኛቸው። ሙሴ ደንግጦ ሁለቱ ጽላቶች ከእጁ አመልጠው ወድቀው ተሰበሩ። ዛሬ ከቄስ እጅ መስቀል ጥና ወድቆ እንዲሰበር አንድም ተበጻብጾ ጣዖቱንም ጽላቱንም ቢመታው ተሰባበረ። ያንን በውሃ በጥብጦ ቢያጠጣቸው ፍቅረ ጣዖት ያደረበት ሆዱ እንደ ተነጋሪት እየተነፋ ተገኝቷል። አንድም ከግንባሩ ከከንፈሩ እንደ ወርቅ ቀስም እየተቀሰመ ተገኝቷል። በዚህ ለይቷል። ይበል ወልድ ለአቡሁ ወኢ ገብር ለእግዚኡ፣ ልጅ ለአባቱ አገልጋይ ለጌታው አይዘን ብሎ ሌዋውያንን አስከብቦ አስፈጅቷቸዋል። በዚህ ቀን 300 ሰው አስፈጅቷል። ከዚህ በኋላ ሙሴ ዳግ ወደ እግዚአብሔር አመለከተ። ቀር ከመቀዳሚ እንደ መጀመሪያው አድርገ ቅረጽ አለው። እንደ መጀመሪያው አድርጎ ሁለት ጽላት ቀረጸ። አስሩ ቃላት በግብር አምላካዊ ተጽፈው ተገኝተዋል። የቀደመው ጽላት የእንቁ ነው። የኋላው ጽላት የእብነ በረር ነው። ይህ ምሳሌ ነው። የቀደመው ጽላት የአዳምና የሔዋን የቀደመው ጽላት በጣዖት ምክንያት እንደተሰባበረ አዳምና ሔዋንም በዕፀ በለስ ምክንያት ለመውደቃቸው ምሳሌ፣ የኋላው ጽላት የእመቤታችን ሁለት መሆኑ የነፍሷ የስጋዋ በአጽባይተ ሙሴ እንደተቀረጹ እመቤታችን በዘር በሩካቤ ለመወለዷ ምሳሌ፣ አስሩ ቃላት የጌታ አስሩ ቃላት በግብር አምላካዊ እንደተገኙ በዘር በሩካቤ ከተወለደች ከእመቤታችን ጌታ እንበለ ዘር እንበለ ሩካቤ ለመወለዱ ምሳሌ። ዘተሰባ እምኔኪ ዘእንበለ ውላጤ፣ ያለመለወት ከስጋይ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወኮነ አራቄ ለሐዲስ ኪዳን፣ ለሐዲስ ኪዳን ለወንጌል ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂ ሆነ። በውሂ ዘደሙ ቅዱስ አንጽሆሙ ለመሃይምናን ወለሕዝብ ንጹሐን፣ በደሙ ፈሳሽነት ባጸደ ሥጋ ባጸደ ነፍስ በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሂዝ ክእዩ አንድ ወገን ነው ንዝ ብሎ ሊቁ ወስዶታል። ይኸውም ሊታወቅ መላእክት ጌታ በዕለተ ዓርብ በተሰቀለ ጊዜ ደሙን በጣታቸው እየተቀበሉ በዓለሙ ረይተውታል። እስከዚህ ድረስ ደርሰው አይደፍሩም ብሎ በጽዋ ብርሃን እየተቀበሉ ረይተውታል። ይኸውም ሊታወቅ ዛሬ እሱ ባወቀ ደሙ በነጠበበት ቤተ ክርስቲያን የሚሰራ ሆኗል። ጣልቃ የሚባል ወፍ አለ፣ ገላግልቱን ይወዳቸዋል። ከመውደዱም የተነሳ አማውቆ ያኖራቸዋል። እነሱም ፍቅር የፈጸምን መስሏቸው ፊት ፊቱን ይጸፉታል። ባህሪው ቁጡ ነውና ጠቅቶ ጠቅቶ ይገድላቸዋል። በሦስተኛው ቀን ከአባታቸውን ጎን ቢሉ ከእናታቸውን ጎን ቢሉ ሰቅሮ ደም አፍሶ ያስነሳቸዋል። ይህ ምሳሌ ነው። ጣልቃ ወፍ የጌታ ገላግልቱ የአዳምና የሔዋን አማውቆ እንደመያዝ 7 ዓመት በገነት ተንከባክቧ አኑሯቸዋል። ፍቅር የፈጸምን መስሏቸው ፊት ፊቱን እንደ መጽፋት አምላክነትን ሽተው ዕፀ በለስን በልተዋል። ባህሪው ቁጡ ነውና ጠቅቶ ጠቅቶ እንደ መግደል 5500 ዘመን በሞተ ሥጋ ላይ ሞተ ነፍስ በርደተ መቃብር ላይ ርደተ ገሃነምን ፈርዶባቸዋል። በሦስተኛው ቀን ከአባታቸውም ጎን ቢሉ ከእናታቸውም ጎን ቢሉ ሰቁሮ ደም አፍሶ እንደማስነሳት በሦስተኛው ክፍለ ዘመን አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍሶ ለማዳኑ ምሳሌ። ሰአሊ ለነ ቅድስት አንተ አቡነ ወአንተ እምነ ከሚባለው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ወበእንተዝ ነአብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ። መጽሐፍ ለሚመጣው ላለፈውም ለሚመጣው የሚያጽፋ ሊግን ለሚመጣው ነው።
ስለዚህ አምላክን ይወለድሽ እመቤታችን ወይ ሁላችን እናከብርሻለን እናገንሻለን አሁን ፍጡር የፈጣሪውን እናት ማክበር ማግነኑን ወለት አይደለም ክብርሽን ገናንነትሽን እናገራለን ሲል ነው ንጽህት ኩሎ ጊዜ ንስእል ወናንቀ አዱ ሀብየኪ ከመንርከ ሳይለ ባህበ መፍቀር የሰ ኩሎ ጊዜ ንስእል ኩሎ ጊዜ ከመንርከብ ሳይለ ብለው ይገጥሙታል። ቸር ሰው ወዳጅ ከሆነ ከእሱ ይቅርታውን እናገኝ ዘንድ በሰባቱ ጊዜያት በአስራ ሁለቱ ጊዜያት በአራቱ ጊዜያት ወደ አንቺ እንለምናለን። ታቦት በወርቅ ልቡጥ እምኩለሄ ዘግቡር እምፅ ዘኢይነቅስ ይትሜሰል ለነ ዘእግዚአብሔር ቃለ ሸምሸር ሸጢን ከሚባል ከማይነግዝ እንጨት የተቆረጠ ውስጡን አፋውን በወርቅ የተለበጠ ታቦት አካላዊ ቃልን ይመስልልናል። አንድም ምሳሌ የጋራ ነው ብሎ አካላዊ ቃል ሸምሸር ሸጢን ከሚባል ከማይነግዝ እንጨት የተቆረጠ ውስጡን አፋውን በወርቅ የተለበጠ ታቦትን ይመስልልናል። ታቦት የእግዚአብሔር አብ ይህስ ድንቅ ነበር ዘግቡር ሲል አይመችም ብሎ ታቦት የእመቤታችን እምፅ የአብርሃም ዘይነቅዝ አለ አብርሃም በአምልኮተ ጣዖት አይለወጥምና። አንድም ታቦት የአካላዊ ቃል ዘግቡር በሰውነቱ እምፅ የእመቤታችን ዘይነቅዝ አለ እመቤታችን በትፈቶ ማይፀን አትመረመርምና። ዘኮነ ሰባ ዘእንበለ ፍልጠት ወኢ ውላጤ ያለ መለየት ያለ መለወጥ ሰው የሆነ መለኮት ንጹህ ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹህ የሚሆን መለኮት ዘአልቦ ሙስና መለወጥ መለዋወጥ የሌለበት ዘእሩይ ምስለ አብ አብን በመልክ የሚመስለው በባህሪ በህልውና የሚተካከለው ወቦቱ አብሰራ ለንጽህት እምእዝ ዘይነቅዝ ባለው ነገራት ለልየ ለድንግል ወላዲቲ አብሰርክዋ በአምሳለ ገብርኤል ላይክ ላይክ ኮንኩ ለርእስየ እንዲል። አንድም ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። ዘእንበለ ዘር ወኮነ ከማነ በኪነ ጥበቡ ቅዱስ በፍጹም ጥበቡ ያለ ዘራብሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ። ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና። ዘተሰብአ እምኔኪ ዘእንበለ ርኩስ አደብ ጉድፍ ሳያገኘው ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ። ደመረ መለኮቶ ደሚሮ ሲል ነው መለኮቱን ከስጋ ጋር አዋህዶ የታቦትን ነገር ከዚህ ተርከው ይናገሩታል። ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነግዝ እንጨት ቆርጠ አምጥተ ሞላልነቱን ሁለት ክንድ ከስንዝር አድርገው ወርዱን ክንድ ከስንዝር አድርገው ቁመቱን ክንድ ከስንዝር አድርገው በፈለግ አውጣለት ብጽብጽ ወርቅ አፍስበት ሁለት መሎጊያ አብጅለት አራት ቀለበት አድርግለት ታቹ መቀመጫውን ላዩ መቀመጫውን አሳምራ አብጀው ሁለቱን ኪሩቤል እንደሚናከስ አውራ ደሮ አድርገ ሳልበት ብሎታል። ይህ ምሳሌ ነው። ሁለት ክንድ ከዝንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። ከአዳም እስከ ኖህ ያለውን ዘመን ቢቆጥሩት 2256 ይሆናል። በ2256 ዘመን ታቦተ ኖህ ለመገኘቷ ምሳሌ ክንድ ከስንዝር ወርዱ ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለውን ዘመን ቢቆጥሩት 1600 ዘመን ይሆናል። በ1600 ዘመን አራያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ ክንድ ከስንዝር ቁመቱ
ከሙስየስ ካማናዊት ድንግል ያለው ዘመን ነው። ከሙስየስ ካማናዊት ድንግል ያለውን ዘመን ቢቆጥሩት 1600 ይሆናል። በ1600 ዘመን ታቦተ ሙሴ ምሳሌዎቿ የሚሆኑ አማናዊት ታቦት እመቤታችን ለመገኘቷ ምሳሌ ፈለግ የልቡናዋ ብጽብጽ ወርቅ የውከት መንፈሳዊ እመቤታችን እስከ ዕለተ ምጽአት ድረስ ውከት መንፈሳዊ ከልቡናዋ አይለይምና ከንፈርና ከንፈሩ የሐናና የኢያቄም ሁለቱ መሎጊያ የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የዮሴፍና የሰሎሜ አንድም የኦርናና የሶፊያ እመቤታችን ቅዱስ ባስልዮስን እኔ ከምሳልበት ሁሉ ሳላቸው አትለያቸው ብለዋለችና አራቱ ቀለበት ከአራት ወገን ንጽሕት ናትና ከርኢ ከሰሚ ከገሲስ ከአጼኖ ታቹ መቀመጫው የንጹሃት አንስት ላዩ መቀመጫው የንጹሃን አበው ሁለቱን ኪሩቤል እንደሚናከስ አውራ ደሮ አድርገ ሳላቸው ማለቱ ሊቀ ካህናቱ ከዓመት አንድ ጊዜ ወደ ቤተ መቅደስ ገብቶ ከምሳሉ ከአይናቁ ድምፁ ሰምቶ ወጥቶ እስራኤልን ያስተምራቸው ነበር። እመቤታችንም በመላከ ዑቃቢዋ በቅዱስ ሚካኤል ተጠብቃ ከመላከ መበስሯ ከቅዱስ ገብርኤል ቃል ሰምታ ጌታን ጸንሳ ወልዳ ጌታ በዚህ ዓለም በቃል ሰብአዊ ሲያስተምር ለመገኘቱ ምሳሌ ሰአሊ ለነ ቅድስት መለኮቱን ከስጋ ጋራ ካዋደው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ለቡን ጥበቡን በልቡናችን ሳይብን አሳድርብን። መቅደስ ዘይኬልልዋ ኪሩቤል ለሰኡላን በስዕለ እግዚአብሔር እግዚአብሔር በፈጠራቸው ኪሩቤል አምሳል በተሳሉ የሙሴ ኪሩቤል የጋረዷት መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል በተሳሉ በሙሴ ኪሩቤል አምሳል የተሳሉ የሶሎሞን ኪሩቤል የጋረዷት መቅደስ አንቺ ነሽ። አንድም ኦ መቅደስ ዘባቲ ሊቀ ካህናት ኢየሱስ ክርስቶስ እንዲል ሊቀ ካህናት ኢየሱስ ክርስቶስ ያገለገለባት አማናዊት ቤተ መቅደስ አንቺ ነሽ። ቃል ዘተሰባ እምኔኪ ኦ ንጽሕት ዘእንበለ ውላጤ ንጽሕት እመቤታችን ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነው አካላዊ ቃል ኮነ ሰራየ ኃጢአትነ ወደ ምሳስ የአበሳነ ሰራየ ኃጢአትነ ሰራየ ኃጢአትነ ይላል። በነፍስ በስጋ ታላላቁን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስት ታላላቁን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ለቡን ጥበቡን በልቡናችን ሳይብን አሳድሪብን። አንቲ ውእቱ መስወበ ወርቅ ንጹህ እንተ ውስቴታ መና ህቡ ህቡ መና ያለባት መስወበ ወርቅ አንቺ ነሽ። ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነግዝ እንጨት ቆርጠህ አምጥተህ ክንዱን ፈልፍለው ንሳ ቆጽለ ወርቅ ረቃቅ ወግሉ ባቲ ይላል። ወርቁን እንደ ቅጠል አሳስተህ ውስጡን አፋውን ለብጠው ዘይን በለአም ይላል። ጊዜ ሳትወስን ጎሞር ሙሉ መና አኑርበት ብሎታል። ይህ ምሳሌ ነው። መሶብ የእመቤታችን ወርቅ የንጽህናዋ የቅድስናዋ መና የጌታችን ምሳሌ ዘይን በለአም ማለቱ ለጊዜው ውሉድን በአበው ሊያስፈርድባቸው ነው። እንዲህ ያለውን መና ሲመግባችሁ ትክዱት ብለው ፍጻሜው ግን ያን ዘመን እንዳለወጠው ጌታም ሰው መሆኑ አምላክነቱን አለወጠውምና ህብስት ዘወረደ እምሰማያት ከሰማይ የወረደ ህብስት ሙሴ ንሱ ዘዋበክሙ እግዚአብሔር እያለ ይሰጣቸው ነበር። ከዚያ ሲለይ ዘወረደ እምሰማያት አለ።
ወሃቢየ ሕይወት ለኩሉ ዓለም ለዓለሙ ሁሉ ድነትን የሚሰጥ አበዊክም ውሰ መና በሉ በገዳም ቢል ወሞቱ ያለበት ነው ከዚያ ሲለይ ወሃቢየ ሕይወት ዓለም ሰአሊ ለነ ቅድስት ድነትን ከሚሰጠው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ልቡን ጥበቡን በልቡናችን ሳይብን አሳድሪብን አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማይቶ ተጸዳል ኩሎ ጊዜ ዘውእቱ ብርሃኑ ለዓለም ኩሎ ጊዜ እንተ ጾርኪ ኩሎ ጊዜ ማይቶ ተጸዳል ኩሎ ጊዜ ዘውእቱ ብርሃኑ ለዓለም ብለው ይገጥሙታል ሁልጊዜ ፋናነት ያለው መብራት የተሸከምስ መቅረጫ አንቺ ነሽ ጌታ ሙሴን ወተገብራ ለመክሊተ ወርቅ ብሎታል ግበራ ሲል ወተቀባ በፒሳ እንዲል ቅባ ሲል አንዱ መክሊት 1728 ወቄት ነው ይህንን መቅረዝ አብጀው ብሎታል ከታች መቀመጫውን ፍንግል ብሎ እንዳይወድቅ አሳምረህ አብጀው ከፍ ብለህ በአንድ መሸቢያ ቃተው ከፍ ብለህ በሁለት መሸቢያ ቃተው ሰባት አይጹቅ አውጣለት መካከሉን ስረወጥ አድርገው በዛ የገባ እያይጹቁ እንዲገልጻቸው ሰባት ሰባት ምንባረፈት ላብጅለት ለዚህም ማፈኛ መኮስተሪያ አድርግለት ብሎታል ይህ ምሳሌ ነው ተቋም የዚህ ዓለም ስድስቱ አይጹቅ የስድስቱ ዕለታት የሐሙስ የዓርብ የቅዳሜ የእሁድ የሰኞ የማክሰኞ መካከሉ ስረወጥ የዕለተ ረቡዕ በዛ የገባ እያይጹቁ እንዲገልጣቸው በዕለተ ረቡዕ የተፈጠሩ ፀሐይ ጨረቃ ከዋክብት በዚህ ዓለም ሲያበሩ ለመኖራቸው ምሳሌ አንድም መላ ተቋም የሥነ ፍጥረት ምሳሌ ከፍ ብለ በአንድ መሸቢያ ቃተው አለ የዘመን አበው ምሳሌ በዘመን አበው ምክር እዝና ተቅሳስ ተደርጓል መፍለጥ መቁረጥ ተደርጓል የአበው ኃጢአት ለልጅ የሚተላለፍ ሆኗል መጻሕፍት አልተጻፉም መምህራን አልተሰሩም ከፍ ብለ በሁለት መሸቢያ ቃተው አለ የዘመነ መሳፍንት ምሳሌ በዘመነ መሳፍንት እንደ ዘመነ አበው ምክር ተቅጻጽ እዝናት ሆኗል መፍለጥ መቁረጥ ተደርጓል የአባት ለልጅ የሚያልፍ ሆኗል መጻሕፍት ተጽፈዋል መምህራን ተሰርተዋል ስድስቱ አይጹቅ የሌሎቹ መጻሕፍት ምሳሌ መካከሉ ስረወጥ የወንጌል ምንም ብሉይ ሐዲስ ቢሉ ወንጌልን ሳይዙ መተርጎም አይቻልምና ብርሃኑ የሰብአ ስላሴ መምህራን ምሳሌ መቅረዙን ከፍታ የሚገልጥልን ብርሃኑ ነው የመጻሕፍትንም ምስጢር የሚገልጡልን መምህራን ናቸውና አንድም ተቋም የእመቤታችን ምሳሌ ስድስቱ አይጹቅ የኛ መካከሉ ስረወጥ የጌታ በዛ የገባ እያይጹቁ እንዲገልጣቸው ጌታም የባሕርይወቱ መንፈስ ቅዱስን ለእኛ በጸጋ ይሰጠናልና እሳት የመለኮት ፈትል የትስብእት ዘይት የመንፈስ ቅዱስ ፈትሉንና እሳቱን የሚያገናኘው ዘይቱ ነው የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና ቅባ ዘይቱን አይሻውም ሰባት ምንባረ ፈትሉን በአንድ ላይ ቢደምሩት 49 ይሆናል እመቤታችን ጌታን ከወለደች በኋላ በዚህ ዓለም 49 ዘመን ለመኖሯ ምሳሌ ብርሃን ዘእም ብርሃን ዘአልቦ ጥንት ጥንት ከሌለው ብርሃን የተገኘ ብርሃን አምላክ ዘእም አምላክ ዘበአማን ከእውነተኛ አምላክ የተገኘ እውነተኛ አምላክ ዘተሰብአ እምኔኪ ዘእንበለ ውላጤ ያለመለወጥ ከስጋይ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወበምጻቱ አብርሃ ላኤልየነ ለእለን ነብር ውስተ ጽልመት ወጽላሎተ ሞት ከወዲያ ዓለም ወደዚህ ዓለም በመምጣቱ በጨለማ በሞት ጥላ ለምንኖር ለእኛ እውቀትን ሰጠን ወአርትአ እገሪነ ውስተ ፍኖተ ሰላም እግረ ልቡናችንን ወደ ወንጌል አቀናልን ፍኖተ ሰላም አላት ወንጌልን ደቂቅየ ተፋቀሩ ብፁዓን ገባርያነ ሰላም ትላለችና
በምስጢረ ጥበቡ ቅዱስ በፍጹም ጥበቡ አንድም ከጥበቡ በሚበልጥ ጥበቡ ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና ሰአሊ ለነ ቅድስ እግረ ልቡናችንን ወደ ወንጌል ካቀናልን ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳደሪብን አንቲ ውእቱ ማእጠንት ዘወርቅ እንተ ጾርኪ ፍህመ እሳት ሁልጊዜ ፋናነት ያለውን እሳት የተሸከምሽ ማእጠንት ወርቅ አንቺ ነሽ ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነጽ እንጨት ቆርጠህ አምጥተህ አንድ ክንዱን ፈልፍለው አንዱን ተወው ብሎታል። ውስጡን አፋውን በወርቅ ለብጠው ሁለት አቅርንት አብጅለት ህለተ ወርቅ አድርግለት ፍሙን ደርበብ አድርገ ስሂን ሰንድሮስ የሚባል ነጭ እጣን አለ ያንን ደቁሰህ አድርግበት በህለተ ወርቁ አዋህደው ፈጥነህ ድፋው ብሎታል። ለጊዜው ወርቁን እሳቱ እንዳይሰማው ነው። ፍጻሜው ግን ጥሰቅጣሪው አምሮ እንዲወጣ ይምሳሌ ነው። ማይጠንት የመቤታችን ወርቅ የንጽህናዋ የቅድስናዋ እሳት የመለኮት እጣን የትስብእት ምሳሌ። ነገር ግን እጣኑ እሳቱን እንዲለውጠው ትስብእትም መለኮትን ይለውጠዋል ማለት አይደለም። ምሳሌ ዘያጽጽ ነው። አቅርንት የስልጣነ እግዚአብሔር ህለት የመንፈስ ቅዱስ የከፈለ ያነጻ ያዋደ መንፈስ ቅዱስ ነውና ቡሩክ ዘነሳ እመቅደስ ቡሩክ አብ ከአብርሃም መቅደስነት ይዟት የወጣ ማይተን ተወርቅ አንቺ ነሽ። አብርሃምን መቅደስ እግዚአብሔር ይለዋልና አንድም ቡሩክ አሮን ከቤተ መቅደስ ይዟት የወጣ ማይጠንት ወርቅ አንቺ ነሽ። እንደምን ነው ቢሉ አባር ቸነፈር ወርዶ እስራኤልን ይፈጃቸው ጀመር። ሙሴሰ የዋህም ኩሎሙ ደቂቀ እስራኤል ይለዋል አሮንን። አሮን ዝም አልክ አለው። ምን ላድርግ አለው። አታጥንላቸውም አለው። አሮን ነሳ የሁደቅን የሁደ ጾሮት አይሳም አተ ወከተረ መእሰብተ ወፈለጠ ፍኖተ ላይለ ሕያዋን ወሙታን ይላል። ህሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እግዚአብሔር እንጂ የወዳጆቹን ስም እየጠሩ ቢለምኑት ደስ ይለዋል ብሎ ተዘከር አብርሃማ ይስሐቃ ወያዕቆባ ዘማልከ ሎሙ በርእስከ በራስህ የማልክላቸውን አብርሃምን ይስሐቅን ያዕቆብን አስበ ይቅር በለን እያለ እየተመላለሰ ቢያጥንላቸው በሽታው ከህሙማኑ ወደ ያዋኑ የማይተላለፍ ሆኗል። ከመቤታችን ወዲህም የአባት ኃጢአት ለልጅ የማይተላለፍ ሆኗልና ዘይሰሪ ኃጢአተ ወይደመስስ ጌጋየ በነፍስ በስጋ ታላላቁን ጥቃቅኑን ኃጢአታችንን የሚያስተሰርይልን ዘውእቱ ዘእግዚአብሔር ቃል ዘተሰባ እምኔኪ ይኸውም ከስጋዊ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነው ያ በአካላዊ ቃል ነው። ዘአእረገ ለአቡሁ ርእሶ እጣነ ወመስዋእተ ስሙረ ራሱን ያማረ የተወደደ መስዋዕት አድርጎ ለባሕርይ አባቱ አቀረበ። ወአንከረ አብ እምዝንቱ መስዋዕት እንዲል ሰአሊ ለነ ቅድስ ራሱን ያማረ የተወደደ መስዋዕት አድርጎ ለባሕርይ አባቱ ካቀረበው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ተፈስሂ ኦ ማርያም ርግብ ሰናይት መልካማ ርግብ እመቤታችን ሆይ ደስ ይበልሽ። ዘወለድኪ ለነ ዘእግዚአብሔር ቃለ የአብ አካላዊ ቃልን ይወለድሽልን። አንድም የአብ አካላዊ ቃልን ወልደሽልናልና ደስ ይበልሽ። አንቲ ውእቱ ጽጌ መዓዛ ሰናይ በጎ መዓዛ ይዘሽልን የተገኘሽ ጽጌ አንቺ ነሽ። ጽጌ የእመቤታችን መዓዛ የንጽህናዋ የቅድስናዋ። አንድም ጽጌ የእመቤታችን መዓዛ የጌታችን ምሳሌ
እንተ ሰረጸት ምስር ወእሴይ ከሴይ ስር የተገኘች ይህ ስር ወደ ላይም ወደ ታችም ያድጋል። ላዩን ቢያዩ አብርሃም ይስሐቅ ያዕቆብን፣ ታቹን ቢያዩ ሐናና ኢያቄምን፣ መካከሉ ግንዱ እሴይ ሰአሊ ለነ ቅድስ እንዲህ ካለው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን ጥበቡን በልቡናችን ሳይብን አሳድሪብን። በትረ አሮን እንተ ሰረጸት ዘእንበለ ተክል ወኢሰቀይዋ ማየም ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ የተገኘች አሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክን የወለድሽ እመቤታችን ሆይ አንቺም እንደሷ ነሽ። አምላክነ ዘበአማን የባሕሪ አምላክ አምላክነቱ እንደ ነገሥታት በጉልበት እንደ ጣዖታት በሐሰት እንደ ካህናት በሀብት አይደለምና ዘበአማን አለው። ዘእንበለ ዘር መጻ ወአድሃነነ ያለ ዘር አብእሲ ከወዲያ ዓለም ወደዚህ ዓለም መጥቶ ከፍዳ ከኃጢአት አዳነን። እንደምን ነው ቢሉ ደቂቀ ሮቤል በሙሴ ደቂቀ ጌድሩሶር በአሮን ምቀኝነት ተነሱባቸው። እንዴት የአንድ ሰው ልጆች ምስፍና ከክህነት ክህነት ከምስፍና እንዳደርገው ይዘው ይኖራሉ ብለው አንድነት ሂደን የጠየቅናቸው እንደሆነ ህዝቡ የምቀኝነት ያስመስሉብናል። በሙሴ ዳኝነት የአሮንን ክህነት ገንዘብ ካደረግን በኋላ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርግላችሁ ብለው ሂደው ሙሴን ሹመት በተርታ ስጋ በገበታ አይደለም የአሮንን ሹመት ስጠን እንጂ አሉት። አሮን ከእግዚአብሔር አግኝቶ ነው የተሾመው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ። በዚያውስ ላይ አሮንን ያህል ሊቀ ካህናት በምን ነውር ሽረዋለሁ አላቸው። ይህማ ለእናቱ ልጅ ለወንድሙ ቢያደል አይደለም ብለው ሰርተቴ ሰርተቴ ቀሚሳቸውን ሰፊ ሰፊ ቀሚስ ማለት ነው ሰርተቴ ሰርተቴ ቀሚሳቸውን ለብሰው ከበሮ ከበሮ የሚያህል ማዕጠንት ወርቃቸውን ይዘው ቁና ቁና ሙሉ ዕጣን ጨምረው ሊያጥኑ ገቡ። እሳት ከሰማይ ወጥቶ መጥቶ አቃጥሏቸዋል። አንድም ወውእዩ በጢሰ ማዕጥን ይሆሙ ይላል ብሎ በመቃብያን የጢሰ ቅጣሬ ወጥቶ ቢነካቸው ፈጅቷቸዋል። ወተቀደሰ ማዕጠንታት ይሆሙ በእንተ ነዋያት ይላል። ማዕጠንት ወርቁን ለቤተ እግዚአብሔር መጫሪያ ማገልገያ ያደርጉት። እነሱን በገዛ ልብሳቸው እየተሸከማችሁ ወስድ አውጥታችሁ ጣሏቸው አላቸው። በልብሳቸው እየቋጠሩ አውጥተው ጥለዋቸዋል። በዚህ ቀን የሞቱት 250 ካህናት ናቸው። ከዚህ በኋላ ሙሴ አሮንና ዳታንን ኑ ብሎ ላከባቸው። ዳግመኑ ትነግስ ነጊሰ ቀድሞ በምድረ በዳ የገዛህን አንሶ ደግሞ ዛሬ በዚህ ልትገዛን ነው አንመጣም አሉ። ሌዋውያንን አስከትሎ በሉ በጎ በጎጁ ተለዩ ብሎ ምድርን በበትሩ ቢመታት ምድር ተከፍታ ውጣቸዋለች። ቆሬም የጨዋ ነገር ልሉ ነው ብሎ ነገር ሊያጸና ሂዶ ሳለ በዚያው አብሮ ወርዷል። በበነጋው ከሞት የተረፉ ከጥላ ያረፉ ሰዎች አንተሙ ሙሴው አሮን ቀተር ክሙ ዝወለ እግዚአብሔር እኩሎችን ከሰማይ ሰዓት ወርዶ ያቃጠላቸው እኩሎችን መሬት ተከፍታ የወጣቻቸው በእናንተ ምክንያት አይደለም ብለው ድንጋይ ድንጋያቸውን ይዘው ሊደበድቧቸው መጡ። ሙሴና አሮንም ተሯሩጠው ከደብተራ ኦሪት ገቡ። አምደ ብርሃን ወርዶ ጋርዷቸዋል። ያን ጊዜ ጌታ አሮንን አሮን አሮን ብሎ ጠርቶ እስከ መቼ ድረስ ስትሸሽ ስትፈራ ትኖራለህ? የአስራ ሁለቱን ነገደ እስራኤል በትር ሰብስበ ከቤተ መቅደስ አግብተ ስትጸልይበት እደር፣ በዚያ ምልክት አሳያለሁ አለው። የሌዊ በትር በእጁ ነበረችና የአስራ ሁለቱን ነገድ በትር ሰብስቦ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ ተገኝታለች። ያች የአሮን በትር ወደ ቤተ መቅደስ በገባች በአስራ ሁለት ሰዓት ፍሬ ይዛ እንደተገኘች እመቤታችንም ቤተ መቅደስ በገባች በአስራ ሁለት ዓመቷ ፍሬ ሕይወት ጌታችን ኢየሱስ ክርስቶስን ወልዳ ለመገኘቷ ምሳሌ
ፍሬው አንድ ነው ያሉ እንደሆነ ያንድነቱ ሶስት ነው ያሉ እንደሆነ የሶስትነቱ ምሳሌ ሰአሊ ለነ ቅድስ ያለ ዘርአቢሲ ከወዲያ ዓለም ወደዚህ ዓለም መጥቶ ካፍዳ ካጢአት ካዳነን ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አእምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን ለኪ ይደሉ ዘእም ኩሎሙ ቅዱሳን ተሰአሊ ለነ ኦ ምልእተ ጸጋ ምልእተ ጸጋ ምልእተ ክብር ሆይ ከቅዱሳን ይልቅ ትስለምኝልን ዘንድ ላንቺ ይገባል። አንቲ ተአበይ እምሊቃነ ጳጳሳት ምን ነው ሊቃነ ጳጳሳት አያማልዱህም ትኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ። ወፈድፋደ ተከብሪ እምነቢያት ከመምህራንም አንቺ ትበልጫለሽ አንድም። አንቲ ተአበይ እምሊቃነ ጳጳሳት ከሐዋርያት አንቺ ትበልጫለሽ። ወፈሪፋደ ተከብሪ እምነቢያት ከነቢያትም አንቺ ትበልጫለሽ። ብኪ ግርማ ራእይ ዘየአቢ እምግርማ ሱራፌል ወኪሩቤል ከኪሩቤል ከሱራፌል ግርማ ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ። መወደድ በሰው በመላእክት ዘንድ፣ መፈራት በአጋንንት በመናፍቃን ባይሁድ ዘንድ፣ ባለሟልነት በስላሴ ዘንድ ነው። አንቲ በአማን ምካዘ መድነ በእውነት የነገዳችን የባህሪያችን መመኪያ አንቺ ነሽ። ወሰአሊት ሕይወተ ለነፍሳት ይነ ለነፍሳችን ድነትን የምትለምኝልን አንቺ ነሽ። ሰአሊ ለነ ሀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ አሁንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን። ያጽንአነ በርትዕት ሃይማኖት ውስተ አሚነ ዚአሁ አንድነቱን ሶስትነቱን በማመን ላይ ሥጋዌውን በማመን አጽንቶ ያኖረን ዘንድ አንድም ሥጋዌውን በማመን ላይ ትንሣኤውን እርገቱን ነቢር በየማንን በማመን አጽንቶ ያኖረን ዘንድ ይጸግወነ ሳሂሎ ወምህረቶ ይቅርታውን ምህረቱን ይሰጠን ዘንድ ያምጣው ይተርጉመው። ይስረይ ኃጢአተነ በብዝሃ ምህረቱ በቸርነቱ ብዛት ታላላቁን ጥቃቅኑን ኃጢአታችንን ያስተሰርይልን ዘንድ። ሰአሊ ለነ ቅድስት ታላላቁን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አእምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ከዚህም የእመቤታችን የትንሣኤዋን ነገር ተርከው ይናገሩታል። እመቤታችን 64 ዘመን ሲሆናት ጥር 21 እሁድ ቀን አርፋለች። ሐዋርያት ሊቀብሩ በአጎበር አድርገው ወደ ጌቴሴማኒ ይዘዋ ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇን ተነሳ አረገ እያሉ ሲያውኩ ነሩ። ደግሞ ዛሬ እሷን ተነሳች አረገልች ሊሉን አይደለም? ኑና ውያ በእሳት ኑ በእሳት እናቃጥላት ብለው ሄዱ። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ይዛለሁ ብሎ ሁለት እጁን ሰደደ። መልአኩ ሁለት እጁን በሰይፍ ቀጣው። ወየ ወየ አላበጀውም ብሎ ጮኸ። ያን ጊዜ እመቤታችን ርሪት ናትና ቅዱስ ጴጥሮስን ጸልይለት ብላው ጸልዮ መልሶ አድኖታል። ያን ጊዜ መልአኩ የእመቤታችንን ሥጋ በደመና ነጥቆ ወስዶ በገነት በዕፀ ሕይወት ሥራ አኑሮታል። በገነት ያሉ ነፍሳትን ዛቲ እዚ መድኃኒት ክሙ ሰብህዋ እነሆ አምላክን በመውለድ መድኃኒት የሆነቻችሁ ይች ናትና አመስግኗት ብሏቸው ነፍሳት ተሰብስበው አመስግነዋታል። ዮሐንስ በተመስጦ እየሄደ ያጥናታል። እመቤታችን እንጂ አለች አላቸው ለሐዋርያት። ለዮሐንስ ተገልጻ ለእኛ ሳትገለጽ ብለው ሐዋርያት በነሐሴ ሱባኤ ገቡ። ያን ጊዜ ነሐሴ ሰኞ ይብታል። ሰኞ ለሰኞ 8 ሰኞ ለሰኞ 15 ቀን ሥጋዋን አምጥቶ ሰጥቷቸው ገንዘው ቀብረዋታል።
በ16ኛው ቀን በ3ኛው ቀን አርጋለ 3ኛውን ቀን ከወዴት ያመጣዋል ቢሉ ያረፈችበትን ጥራ አንድን ቆጥሮ መላእክት ይዘዋስ ያርጉ ቶማስ ካገረ ስብከቱ ሰንብቶ በደመና ተጭኖ ሲመጣ ተገናኙ እመቤታችንና ስገድላት አሉት ወፈቀደ ይደቅ እምደመናው ይላል ተበጻብጾ ምን አንቺና ልጅሽ ምን አደረኳችሁ ቀድሞ የልጅሽን ትንሳኤ ሳላይ ቀረው ደግሞ ዛሬ አንቺን ትንሳኤ ሳላይ ልቅር አላት ዳንተስ የተደረገለት የለም ሐዋርያት ሞቴን ቢያዩ ትንሳኤን አላዩም አንተ ግን ትንሳኤን እርገትን አይታል አሁንም እነሆ የተገነስኩበትን ሰበን ብላ የተገነሰችበትን ሰበን ሰጠችው ያንን ይዞ ሄዶ ከሐዋርያት መካከል ተቀምጦ እመቤታችን ወዴት ናት አላቸው ሞታለች አሉት መቼ ሞተች አላቸው በጥር አሉት መቼ ተቀበረች አላቸው በነሐሴ አሉት ሞት በጥር በነሐሴ መቃብር ብሎ አፍ የዘባቸው ጴጥሮስ ቁጡ ነበርና እንዲያውስ አንተ ብቻ ተጠራጥረ ትቀራለህ ህዝቡን ሁሉ ታጠራጥራለህ እንጂ ብሎ ወነሳ ምክራዮ ይላል መቆፈሪያውን ይዞ መቃብሩን ይቆፍር ጀመር ለቶማስ ሊያሳይ ቢቆፍር አጣት ወደ ላይ ወጣብኝ ይሆን ወደ ታች ወርዳብኝ ይሆን ወይስ አይሁድ ወስደው በሳት አቃጥለውብኝ ይሆን እያለ ሲጨነቅ እውነትን ያዘ ሰው ዝም ብሎ መስማት ልማድ ነውና ቶማስ ዝም ብሎ ይሰማቸዋል በኋላ አታምኑኝም ብዬ ነው እንጂ እመቤታችንስ አርጋለች እነሆ የተገነዘችበት ሰበኑን ብሎ ሰጣቸው እውነት ነው የገነዝንበት ነው ብለው ያንን የተገነዘችበትን ሰበን ለበረከት ያህል ተካፍለው ወደ የሀገረ ስብከታቸው ሄደዋል። በአመቱ በነሐሴ ለዮሐንስ ለቶማስ ተገርጻ ለእኛ ሳትገለጽ ብለው ሱባኤ ገቡ። ያን ጊዜ ነሐሴ ረቡዕ ይበታል። ረቡዕ ለረቡዕ 8 ረቡዕ ለረቡዕ 15 ሐሙስ 16 በ16ኛው ቀን ጌታ ወርዶ እመቤታችንን አወርዶ እመቤታችንን እንደመንበር አድርጎ እሱ ሥራይ ቄስ ቅዱስ ጴጥሮስን ተራዳይ ቄስ እስጢፋኖስን ዲያቆን አድርጎ ሌሎችን ሐዋርያት በቀኝ በግራ አቁሞ ቀድሶ አቅርቧቸው አድርጓል። እመቤታችንንም ወተቀረበት በእደ ወልዳ ይላታል አቁርባታል። ያን ጊዜ እመቤታችን እያዩዋት አድርጋለች። ሐዋርያትን የኔን ትንሣኤን እርገቴን ዙራችሁ እንዳስተማራችሁ የእናቴንም ትንሣኤዋን እርገቷን ዙራችሁ አስተምሩ ብሏቸው ሐዋርያት የእመቤታችንን ትንሣኤ እርገት ዙረው አስተምረዋል። የጽንሷንም ነገር ከዚህና ተርከው ይናገሩታል። በውሃ ስትቀዳ ይላል፣ በቤተ ዮሴፍ ሳለች ይላል፣ በቤተ መቅደስ ሳለች ይላል። እንደምን ነው ቢሉ ሁሉም ተደርጓል አልቀረም። እመቤታችን በቤተ ዮሴፍ ሳለች ምንስ ቢሆን ሴት አይደለሁም ብላ ባጭር ታጥቃ ማድጋዋን ነጥቃ ውሃ ልትቀዳ ወደ ወንዝ ወረደች። የሀገራቸው ውሃ እንደ ደንቢያ፣ እንደ ፎገራ፣ እንደ አክሱም ጽዮን የጉድጓ የኩሬ ውሃ ነውና ሴቶቹ ተሰብስበው ውሃ ሲቀዱ አገኘቻቸው። ወዲያው ውሃ የተጠማ ውሻ እያለከለከ መጣ። ምን ነው ለዚህ ውሻ ውሃ አታጠጡትም አለቻቸው። እኛስ ለባሎቻችን ለልጆቻችን እናስባለን፣ አንቺ ሥራ ፈቲቱ አጠጪው እንጂ አሏት። በዚያውም ላይ በዚህ ወራት አምላክ በድንግልና ተጸንሶ በድንግልና ይወለዳል እየተባለ ትንቢት ይነገራል። አምላክን በድንግልና ጸንሰች በድንግልና የምትወልጅ አንቺ ትሆኛለሽ ብለው የሴት አነቃቀፍ ነቀፏት። እሷም ውሃ ከሰማይ ነው እንጂ ከምድር የተገኘ ይመስል ብላ የወርቅ ጫማ ነበራት። ጫማዋን አውልቃ በጫማዋ አጠጣችው። ርሪተ ልብ ያሰኛት ቅሉ ይህ ነው። ጌታ ለመፍጠር ያልናቀውን ንቆ መተው አይገባም ስትል ከዚህ በኋላ ማድጋዋን ተሸክማ ስትመለስ መልአኩ በአምሳለ ሰያቢ ይላል በሽበት በቀላቀለ መካከለኛ ሰው ሆኖ ትጸንሲ ትጸንሻለሽ አላት። ይህስ እና አባቴ አዳምን እናቴ ሔዋንን ያሳተ ሰይጣን ነው ብላ ሳትመልስለት ዝም ብላ ወደ ቤቷ ሄደች። ከቤቷ ደርሳ ማድጋዋን አስቀምጣ በቋንጤ ወንበሯ ተቀምጣ
ከደናግለ እስራኤል የተካፈለችውን ሐርና ወርቅ ያስማማሽ ስትፈትል ወንዘ ተፈትል ወርቀ ወሚላተ አስተርአያ ገብርኤል ግብተ ይላል ወርቅና ሐር ያስማማሽ ስትፈትል መልአኩ ገብርኤል ተጸንስ ይላል ይህ ነገር ደጋገመኝ ደግ ነገር ከደግ ቦታ ገብቶ ቢሰሙት ይገባ ሊሰሙት ይገባል ብላ ወደ ቤተ መቅደስ ገባች ወዋ መልአክ አብያ ይላል መልአኩ ወደሷ ገባ አንድም ባይሬዋን መሰለላት ተጸንስ ይላል ፎኑ ይከውነኒ ዝንቱን ዘየአምር ቢሴ ወንድ ሳላውቅ እንደምን ይሆንልኛል አለችው አሁንም ቤታችን ነገሩን ሽታው አይደለም እኔ ነገሩን አላደርገውም ነገሩን ካላደረኩት ይህ አይሆንም ስትል ነው ዘንተ ትቤ ድንግል በእንተ ዘይ አርግ ህሊና ወልደጎ አለመያ ውስተ ልባ እንዲህ ይል ማይቴ ረከብከ ዘከመዝ ብስራተ እንበለ ዘር ምድር ትወተ ወእንበለ ምት ድንግል ጽንሰተ ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ ያለውን የምስራች ከወዴት አገኘው አለችው ያንቺማ ጽንስ መች እንደ ሌሎች ሴቶች ነዋ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ መንፈስ ቅዱስ ያድርብሻል ኃይለ ልዑል ወልድም ስጋሽን ይዋሃዳል ከአንቺ የሚወለደው ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ ነው ወይ ሰማይ ወልደ እግዚአብሔር የእግዚአብሔር የባህር ልጁ ይባላል አላት ከዚህ በኋላ ምልክት ይነግራታል ወናው ኤልሳቤጥን ተማዝማዲኪ ይእቲኒ ጸንሰት ወለከበት ወልደ በልቃቲያ ወበርሳቲያ እነሆ ከዘመዶችሽ ወገን የምትሆን ኤልሳቤስ እንኳን በእርግናዋ ወራት ጸነሰች ወንድ ልጅ አገኘች ኤልሳቤስ እንኳን አለ እመቤታችን ምንም ነገሩን ባትሻውም ሙቀት ልምላሜ አልተለያትም ኤልሳቤጥ ግን ሙቀት ልምላሜ ተለይቷታልና አንድም መጽሐፍ የደረሰበትን ማጉላት ማጽናት ልማዱ ነውና ከዘመዶችሽ ወገን የምትሆን ኤልሳቤስ እንኳን እነሳች ወንድ ልጅ አገኘች ወናው ሳድስ ዝንቱ ወር ለእንተ ይብልዋ መካን እነሆ ከጸነሰች ይህ ስድስተኛ ወሯ ነው አላት እሷማ ከባሏ ብትለው ስማልቦ ነገር ዘይሳኖ ለእግዚአብሔር በድንግልና ጸንሶ በድንግልና መውለድ እንድ ማስቻል ለእግዚአብሔር አይሳነውምና በድንግልና ጸንሰሽ በድንግልና ተወልጃለሽ አላት እሷ ስትመልስ እሱ ሲመልስ ነገር በረዘመ ነበርና ስማልቦ ነገር ዘይሳኖ ለእግዚአብሔር የሚሳነው ነገር የለም ብሎ ነገሯን ወሰነባት አሳጠረባት ጂም የፈራ አጥር ያጥር ነገር የፈራ ቀን ይቀጥር እንዲሉ ለእግዚአብሔር የማይሳነው አልብል ክደት ይሆንብኝ የለም ብላ ነየ አመተ እግዚአብሔር ይኩነኒ በክመተ ቢለኒ ለዚህ ስትበቂያለሽ ካልከኝ እነሆ የእግዚአብሔር ባሪያው ገረዱ አለው እንደ ቃል ይደረግልኝ አለችው ያን ጊዜ አካላዊ ቃል ቃልዋን ምክንያት አድርጎ ከሰማይ ሰማያት ወርዶ ከሁለት አካል አንድ አካል ከሁለት ባይሪ አንድ ባይሪ ሆነ ምንታዊ ጠፋ ተዋይዶ ጸና ወበተዋይዶቱ አይተታ ለምንታዊ እንዲህ ቅድስት አለ ንጽህ ጽንት ክብርት ልዩ ሲል ነው ንጽህት አለ ሴቶች ቢነጹ ከነቢብ ከገቢር ነው ከሐልዮ ከሐሳብ የሚነጻ ሴት የለም እሷ ግን ከነቢብ ከገቢር ከሐልዮ ንጽህት ናትና ወይ ረክሰት በምንትኒም ዘፈጠራ ድንግል በህሊና ወድንግል በስጋ እንዲል ጸንይት አለ ሴቶች ቢጸኑ ለጊዜው ነው ኋላ ግን ተፈቶ አለባቸው እሷ ግን ቅድመ ጸንይት ጊዜ ጸንይት ድረ ጸንይት ቅድመ ወሊድ ጊዜ ወሊድ ድረ ወሊድ ጽንይት ናትና ክብርት አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ደናግል መነኮሳትን ጳጳሳትን ኤጲስቆጶሳትን ቀሳውስትን ዲያቆናትን ነገስታትን መኳንንትን ወይዛዝርትን ወለዱ ብለን ነው እሷን ግን ወላዲተ አምላክ ብለን ነውና ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ከሷ በቀል ሌላ ሴት የለችምና ሳሊለነ ቅድስትን ማን ተናግሮታል ቢሉ ሊቁስ እንዳልተናገረው ከግብፃውያን ከቃላቸውም ከመጻፋቸውም ቢፈልጉ አይገኝም ብሎ የኋላ ሰዎች ተናግረውታል። አንድም ቅዱስ ያሬድ ለዜማ መሸራሻ ብሎ ተናግሮታል። አይኑ አ ነው ያሉ እንደሆነ አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳደርብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም ቅዱሳን
ሁልጊዜ የለባቸውም ጻድቃንን ይረክቡ ዛ ሰሱ ባቲ ስለተል በሙ እንዲል እሷም በቀደመ ልመናዋ እየቀደም እያማለደች ጸጋ ክብር የምታሰጥ ስለሆነ ቦታውን ክብሩን ከዚህ ነግረዋለች። አንተ ቦታ ክብል ከኔ ጋራ ነው። እንዳንተ ያሉ ምእመናንም ውዳሴን ከቅዳሴ በአንድነት የሚጸልዩ የሚተረጉሙ የሚሰሙ ቦታቸው ከአንተ ጋራ ነው ብላ ከዚህ ሲደርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ታጥቆ እጅ ነስቶ ይቀራል። ወስብሐት ለእግዚአብሔር አነሰስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ ከበረከቷ ይክፈለን። ይበል ካህን ለእሉኒ በብህንሳ የተቀበሩትን ወለኩሎሙ በሌላ የተቀበሩትን አንድም ለእሉኒ በሌላ የተቀበሩትን ወለኩሎሙ ያልተቀበሩትን እንደ ሳቢሳ በር እንደ ፍንጥር በር ወድቀው የቀሩትን ኦ መስተምህር ታስተምህሪ ሀበ ወልድኪ ሸሪቱ አማላጅቱ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ አማልጂ። ከመ ያዕርፍ ነፍሰ ኩሎሙ ጳጳሳት ወሊቃነ ጳጳሳት ሊቃነ ጳጳሳት ያለውን ያስቀድማል። ሊቃነ ጳጳሳቱን ጳጳሳቱን እረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ሸሪቱ አማላጅቱ አማልጂ። ኤጲስቆጶሳት የኤጲስቆጶሳቱን ነፍስ ረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ቸሪቱ አማላጅቱ አማልጂ። ቀሳውስት ወዲያቆናት የቀሳውስቱን የዲያቆናቱን ነፍስ ረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ቸሪቱ አማላጅቱ አማልጂ። እለያረትኡ ፍኖተ ቃል ዘበአማን ፍኖት ሕግ ቃል ወንጌል ሕገ ወንጌልን የሚያስተምሩ አንድም ፍኖት ወንጌል ቃል አካላዊ ቃል አካላዊ ቃል የሰራት ወንጌልን የሚያስተምሩ ነገስተ ይዞትስ እንደመጣው ነፍሰ ነገስት ባለ በቀና ነበር ነገስታቱን ወመኳንንተ ቀኝ አዝማች ግራ አዝማቹን ወመሳፍንተ ደጅ አዝማቾቹን ወእለ በስልጣና መርዕድ አዝማቹን አንድም ወመኳንንተ ደጅ አዝማቾቹን ወመሳፍንተ መርዕድ አዝማቹን እለ በስልጣናት ስልጣነ መንግስትን እንደ ቆባስጥል ኃይሌ እንደ አቃባይ ሰዓት ከብቴ ያሉትን እኒህ በቤተ መንግስት የተጣመመውን የሚያቃኑ የተቃናውን የሚያጣምሙ አማካሪዎች ነበሩ። ወራዙተ ሃይማኖትን ወደናግለ ሃይማኖትን ወመነኮሳተ መነኮሳቱን ባይለ ጸጋውን ወነዳየ ድሃውን አብይየ ታላቁን ወንዑሰ ታናሹን ንዑስ የእድሜ የማዕርግ ያካሄድ ነው። እብየረ ቤት የሚሰራ ዘር የሚዘራ የሌላት ባልቴቲቱን ወእጓለ ማውታ እናት አባት ሙተውበት አሳዳጊ ያጣውን ግዩረ መጻተኛውን ወምስኪነ የዕለት ራት የጣት ቀለበት የሌለውን አንድም ግዩረ የሃይማኖት መጻተኛውን ወምስኪነ የምግባር ቁርጭኝ ወኩሎሙ ህዝበ ክርስቲያን ለአእረፉ እማኅበረ ቤተ ክርስቲያን መቅድመ አስቀድመው ከክርስቲያን ወገን ተለይተው ያረፉትን ክርስቲያኖች ሁሉ እረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ቸሪቱ አማላጅቱ አማልጂ። እንደ አዝመራ ያሉ ናቸው። አዝመራ እኩሉ ሲዘራ እኩሉ ሲታጨድ እንደሆነ ሰውም እኩሉ ሲወለድ እኩሉ ሲሞት ነውና
ወፈሪፋደስ በእንተ እለን ወሙ ውስተዛቲ መካን የለቆንም በብንሳ የተቀበሩትን ረፍተ ነፍስ ሰጥቶ ያርሳርፋቸው ዘንድ ቸሪቱ አማላጅቱ አማልጂ ይልቁንም አለ አጥብቀ ጎርሰ ወደ ዘመድ ተመለስ እንዲሉ አስቀድሞ አስራቱን በኩራቱን ቀዳሚያቱን ለተቀበሉበት ሀገር መጸለይ ይገባል ኋላ ለሁሉም መጸለይ ይገባልና ጸልዩ በእንተ ሕይወተና ቡከደነጾር ወብልጣሶር ወልዱ ህሱ ሰላማ ለብሔር እስመ በሰላመ ዚአሃ ይከውን ሰላምክሙ እንዲል ከዚያ ሁሉ ጎርጎሬ ወዛ አርማንያ ለሁሉ ሲጸልይ መጥቶ ወፈድፋደሰ ለሰብ አርማንያ እንዳለ አንቲ ዘበእንቲ አሆሙ አስተብቁኢ ጽሑቀ ጽሑቀ ቀጥለሽ ቀጣጥለሽ ጽሑቀ ተግተሽ ተጋግተሽ ቸሪቱ አማላጅቱ አማልጂ ከመ ያእርፍ ነፍሶሙ ንሁየ በጎ ረፍት ነፍስ ሰጥቶ ያሳርፋቸው ዘንድ ወተደሞ ናየ ምንዱባን እንዲህ በሃበ ኩሉ ዘተሰሜ መካነ ሰማይት መዋዕያን እሳቱን ስለቱን ታግሰው አላውያን ነገሥታትን አላውያን መኳንንትን ድል የነሱ የሰማይታት ቤተ ክርስቲያናቸው በታነጸበት ታቦታቸው በተቀረጸበት ስዕላቸው በተሳለበት ስማቸው በተጠራበት ገድላቸው በተነበበበት ያረፉትን ረፍተ ሰብ ነፍስ ሰጥቶ ያሳርፋቸው ዘንድ ቸሪቱ አማላጅቱ አማልጂ ወመካነ ጻድቃን ቡሩካን ንዑ ሀብየ ቡሩካኑ ላዌ ተብለው የተመሰገኑ የጻድቃን ቤተ ክርስቲያናቸው በታነጸበት ታቦታቸው በተቀረጸበት ስዕላቸው በተሳለበት ስማቸው በተጠራበት ገድላቸው በተነበበበት ያረፉትን ረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ቸሪቱ አማላጅቱ አማልጂ ወመካነ መላእክት ትጉሃን ትጉሃን ለይነውሙ እስመ ረፍቶሙ አኮቴቶሙ ወአኮቴቶሙ ረፍቶሙ እንዲላቸው ነፋሳት ሲነፍሱ ማያት ሲፈሱ ብርሃናት ሲመላለሱ እንዲኖሩ ምስጋና ከአንደበታቸው አይለይምና ትጉሃን ይላቸዋል። ትጉሃን የሚሆኑ የመላእክት ቤተ ክርስቲያናቸው በተሰራበት ታቦታቸው በተቀረጸበት ስዕላቸው በተሳለበት ስማቸው በተጠራበት ድርሳናቸው በተነበበበት ያረፉትን ረፍተ ነፍስ ሰጥቶ ያሳርፋቸው ዘንድ ቸሪቱ አማላጅቱ አማልጂ በሃበ ኩሉ መካን ርእስተ አንቲ በቦታ ሁሉ ገዥ አለቃነሽ ዋርአሶ ለጴጥሮስ እንዲል አንድም ርስት አንቲ ይላል ርስት ነሽ አጽመ ርስቴን በላሁ እንዲሉ የምንቀበለው ስጋ ወደሙ ከሷ ባይሪ የነሳው ነውና አንድም ርስት ከሶስት ወገን ይከፈላል ሲሶ ለነጋሽ ሲሶ ለአንጋሽ ሲሶ ለቀዳሽ እመቤታችንም ከስላሴ ከጽፈትም ከምስጋናም ሲሶ ሲሶ አላትና ከጽፈት ጽላቱን ሲቀርጸው ከላይ አልፋ ወኦ ብሎ ይቀርጻል። ቀጥሎ እመቤታችንን ቀጥሎ ዮሐንስን ይህስ ዘረፈቀ ዲበ እንግዳው ካለው ይገባል ብሎ ቀጥሎ ዮሐንስን ቀጥሎ እመቤታችንን ቀጥሎ የመልአኩም ቢሆን የሰማይቱም ቢሆን የጻድቁም ቢሆን ይቀርጻል። ስዕሉንም አንገቱን ቀና አድርጎ ይስለዋል። አማልደኝ አማልደኝ እንደማለት ከምስጋና በመጀመሪያ የእመቤታችን ታምር ይነበባል። ቀጥሎ የመልአኩ ቀጥሎ የሰማይቱ ቀጥሎ የጻድቁ ይነበባል። በመጨረሻ ታምረ ኢየሱስ ይነበባልና አንድም የሁሉ አንዳንድ ታምር ሲነበብ የትንሣኤ ዕለት የእመቤታችን ሶስት ታምር ይነበባልና ወስሉት ስምኪ በሃበ እግዚአብሔር ስምሽ ሰውን ለማማለድ በእግዚአብሔር ዘንድ የሰለጠነ ነው። እመቤታችን አንዱን ባይለ ጸጋ እንዳማለደችው ገንዘቡን ለዘዋሪ ለአዝማሪ ለዳዲ ለወንበዴ ሰጥቶ ጨርሶ ደሃ ሆነ። አንድም በማግኘት ላይ ማጣት አለና ደሃ ሆነ። ባገኘሁበት አገር አጥቼ ባበደርኩበት አገር ተበድሬ በከበርኩበት አገር ተዋርጄ አልኖርም ብሎ
ቆር አገር ጥሎ ቆርበት ተቅሎ ሲሄድ ሰይጣን ባይለጸጋ ሰው መስሎ ከመንገድ ተቀምጦ ቆየው። ወዴት ትሄዳለህ አለው። በከበርኩበት አገር ተዋርጄ ባበደርኩበት አገር ተበድሬ አልኖርም ብዬ አገር ጥዬ ቆርበት ጠቅዬ እሄዳለሁ እንጂ አለው። ድንጋዩን ብድግ አድርጎ በምታት ወርቅ አስመስሎ ይህንን ብሰጥ አይበቃህም አለው። ይህስ ስንኳን ለእኔ ለልጅ ልጅ የሚበቃኛል አለው። በል አምነ እግዚአብሔርን ካድልኝ አለው። ክጀልሃለሁ አለው። መላእክትን ጻድቃን ሰማዕታትን ካድልኝ አለው። ክጀልሃለሁ አለው። በምታት ወርቅ አስመስሎ የሰጠውን ድንጋይ ሰጠውና እልፍ ብሎ ሳለ ቆየኝ ቆየኝ፣ አንድ ነገር ረስቻለሁኝ። ክርስቲያኖች የሚመኩባት አማላጃችን የሚሏት እግዝእትነ ማርያም የሚሏት አለች፣ እሷን ካድልኝ አለው። ማንን ይዞ ይሄዷል ጉዞ እንዲል፣ እሷስ የለማኝ ምርኩዜን አልክድልም አለው። ያንን ድንጋይ ቀምቶ ልቡን አለው፣ ያ ሰው ሞተ። መላእክተ ጽልመት ነፍሱን ከስጋው ለይተው ወደ ገሃነም ይዘዋት ሲሄዱ መላእክተ ብርሃን እመቤታችንን ይህ ሰው የሞተው በአንቺ ምክንያት ነው፣ አታማልጂው አሏት። እመቤታችንም ወደ ጌታ ሄዳ መሐር ወልድየ ወተዘከር ኪዳንየ፣ ልጄ ይህን ሰው ማርልኝ፣ የሰጠኝን ቃል ኪዳን አስብ አለችው። ከልብኑ ይትሚያር፣ ውሻ ይማራልን? የባሕርይ አባቴ አብን፣ የባሕርይ ሕይወቴ መንፈስ ቅዱስን፣ ወዳጆቼ መላእክትን ጻድቃን ሰማዕታትን የካደ አላት። ዘጸዋ ስመኪ ወዘ ገብረ ተስካረኪ እምር ለኪ፣ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ብለኝ የለም አለችው። ያውስ ቢሆን የምግባር ጸጽ ነው እንጂ የሃይማኖት ጸጽ ነውን አላት። ልጄ ቸር ሰው ወዳጅ ነህና ይቅር በልልኝ ማርልኝ አለችው። በእንተ ዘጾር ክኒ ተሳተ አውረሃ ወሐምስተ እልወት እለተ፣ ዘጠኝ ወር ከአምስት ቀን በማይጽንሽ ወሰንሽኝ፣ ሀሊበ ድንግልናሽን አጥብተሽ አሳደግሽኝ፣ ላልምርልሽ ነው ብሎ ምሬልሻለሁ አላት። ከማርክልኝ ስላይቀር ነፍሱን ከስጋው ጋር አዋህደ ስጠኝ አለችው። ነፍሱን ከስጋው ጋር አዋህዶ ሰጣት። ለምን ካድክ አለችው። ቢርበኝ አላት። ቢርብህ ጌታህን ትለምናለህ እንጂ ትክደዋለህ አለችው። አሁንም ልጄ ያዘጋጀልህ አንዲት አገር አለችና ወደዚያ ሂደህ ኑር አለችው። በዚያች አገር አንድ ባለ ጸጋ ሀብቱ የተትረፈረፈለት አንድ እጅግ መልከ መልካም ሴት ልጅ አለችው ሰው ነበረ። ባለ ሀብት መጥቶ ልጅህን ስጠኝ አለው እንደሆነ ሀብት ቢኖርህ መልክ ጥበብ የለህም ይለዋል። ጥበብ ያለው መጥቶ ልጅህን ስጠኝ አለው እንደሆነ ጥበብ ቢኖርህ መልክ ሀብት የለህም ይለዋል። መልከ መልካም መጥቶ ልጅህን ስጠኝ ሲለው መልክ ቢኖርህ ሀብት ጥበብ የለህም እያለ ከልጁ ጽና ፍቅር የተነሳ ከባል አለያይቷ ሳተገባ ትኖር ነበር። ያ ሰው ወደዚያች አገር ሂዶ ከቤተ ክርስቲያን ገብቶ ሲጸልይ ይህ ባለ ጸጋ ከቤተ ክርስቲያን ገብቶ የባለ ጸጋ ጸሎት አጭር ነውና የሰጠኝን አትንሳኝ፣ ይችን አንዲት ቅንጣት ልጄን አሰንብትልኝ ብሎ ቆጭ አለ። ወዲያው እንቅልፍ ወሰደው። ከሞት የተነሳው ሰው ጣራ ጣራውን እያየ ቤተ ክርስቲያኑን ሲዞር እዚያ ሰው አጠገብ ደረሰ። በራእይ እመቤታችን ተገልጣ ልጅህን ለዚህ ሰው ስጠው አለችው። ተመልሶተኛ ተነስጠው አለችው። ተነስቶ ያን ሰው ወስዶ ልጁን አጋብቶ ሀብቱን ንብረቱን ሰጥቶት ሙቷል። ይህም ከሞት የተነሳ ሰው የእመቤታችን ስሟን እየጠራ ዝክሯን እየዘከረ አስራቱን በኩራቱን ቀዳሚያቱን እያወጣ ስጋውን ደሙን እየተቀበለ በተድላ በደስታ የሚኖር ሆኗል። አዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ክህደ ሶብአ በየ በቅድመ ሰይጣን ዛሳቶ አሚነዚ አኪ ድንግል ላደኖተ ነፍሱ በቋቶ እንዘይስ የብ ተአምረኪ ወለጽጌኪ ምረቶ ተንስአ እምንዋሙ አተወ ቤቶ እንዳለ ደራሲ ይዲ ይበል ዲያቆን እለትነብሩ ተንስኡ በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜስ ከደከመ ከታመመ ከሸመገለ ሰው በስተቀር ማን ይቀመጣል ቢሉ፣ ምናልባት ተቀምጦ የሚኖር ሰው ቢገኝ ይካ ይበል ካህን ንትነሳ በፍርሃት እግዚአብሔር። የዲያቆኑን ቃል እጅ አድርጎ ተናግሮታል። ፈሪሃ እግዚአብሔርን በትር መንፈሳዊት አድርገን እንነሳ ይበል።
ፈሪሃ እግዚአብሔርን በትር መንፈሳዊ ይላታል በትር ታጽን ቤተ መንግስት እንዲል ከመና እብያ ወንወድሳ ለምእል ተውዳሴ መልዕተ ጸጋ መልዕተ ክብር እመቤታችንን እናመሰግናት እናከብራት ዘንድ እንዘንብል ኦ መልዕተ ጸጋ መልዕተ ጸጋ ሆይ ኦ ሙሐዘ ፍስሐ የተርላ የደስታ መፍሰሻ ሆይ እያልን መልአኩ ቅዱስ ገብርኤል ተፈሲ ፍሲት ያላት ከሷ እንደ ምንጭ ሲፈልቅ ሲመነጭ ኖራልና ፈድፋደ ብኪ ግርማራእይ ዘየአቢ እምኪሩቤል እለ ብዙሃ ታእይንቲ ሆሙ ወሱራፌል እለ ስድስቱ ክነፊ ሆሙ አይናቸው ብዙ ከሚሆን ከኪሩቤል ክንፋቸው ስድስት ከሚሆን ከሱራፌል ይልቅ ግርማ ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ መወደድ በሰው በመላእክት ዘንድ ነው መፈራት በአጋንንት በመናፍቃን በአይሁድ ዘንድ ባለሟልነት በስላሴ ዘንድ አይናቸው ለብዙሃታ ይንቲሆሙ አይናቸው ብዙ ነው አለ ከራስ ጸጉራቸው እስከ ተረገዛቸው ድረስ አይን ብቻ ናቸውና ይስ እንደ ብርሌ እንደ ብርጭቆ እንደ መስታወት እያብለጨለጨ እያወላወለ ደስ አያሰኝም ብሎ አልፎ አልፎ ነው እንደ አልጋ መለበሚያ እንደ ጥና እንደ ድንግራ አንድም አይናቸው ሁለት ነው ሐላፊያትን መጻያትን ያውቃሉ ሲል ነው ለስድስቱ ክነፊዮሙ እንደ ማክሰኞ ዳሴ ማርያም ይዲ ይበል ዲያቆን ውስተ ጽባህ ነጽሩ ወደ ምስራቅ ተመልከቱ ይበል የሚጸልይ ሰው ፊቱን ወደ ምስራቅ አዝሮ ነውና አንድም ነገረ ምጻትን አስቡ ይበል ጌታ የሚመጣ በምስራቅ ነውና አሚያይ ቀጉማ እገሪው ለግዚ ኢየሱስ ውስተ ደብረ ዘይን ተስተ መንገለ ጽባያ ለኢየሩሳሌም እንዲል አንድም ወደ ቤተ ክርስቲያን ተመልከቱ ይበል በከተማ ቤተ ክርስቲያን የወርቅ የእንቁ እንቁላል በገጠር ቤተ ክርስቲያን የሰጎን እንቁላል መደረጉ እንዲያው ለከንቱ አይደለም ይቺ ሰገኗ እንቁላሏን ጥላ 40 ቀን ሙሉ ትክብላት መለከተዋለች ወደ አደንም ስትሄድ ተባቱን ተክታ ነው ዞር ያለች እንደሆነ ድንጋይ ይሆንባታል 40 ቀን ሲመላቸው ገላግልቱ ድምጽ ያሰማታል ቀፍቅፋ ታዋጣቸዋለች ይህ ምሳሌ ነው ሰገኖ የመንፈስ ቅዱስ ገላግልቱ የሚመናን ትክብላ እንድትመለከታቸው መንፈስ ቅዱስም ከመይመናን አይለይምና ድምጽ ሲያሰማት ቀፍቅፋ እንድትዋጣቸው እኛም አቡነ ዘበሰማያት ብለን በጠራነው ጊዜ ከዚህ ዓለም ግብር ይለየናልና ይካ ይበልካይን በአማን ነጸረ እግዚአብሔር አብም ሰማይ ምስራቀ ወምዕራበ ሰሜነ ወደውበ ወውስተ ኩሉ አጽናፍ እግዚአብሔር አብ ከሰማይ ሆኖ አራቱን ማዕዘን የማዕዘን ማዕዘን ጎበኘ አስተንፈሰ ወአጽየነወ ሻመረመረ በአድገመረብ ልማድ ይህ አድገመረብ ባህሪው ተጠሚ ነው ወያንፈ ሐቁ አንፎ ይላል ከተራራ ላይ ከተራራ ዘንድ ወጥቶ አሁን ክፍት ክድን ያረገዋል ነፋስ የውሃ የሳር ማዓዛ ሽታ አምጥቶ ነፋስ ማዓዛ ማይ ማዓዛ ሳይር አምጥቶ ያሸተዋል የሁለት ቀን ጎዳናም ቢሉ የሶስት ቀን ጎዳናም ቢሉ ሂዶ ተመግቦ ተመልሶ ከቦታው ያድራል ወኢረከበ ዘከማኪ እንዳንቺ በንጽህና በቅድስና በድንግልና የተዘጋጀ አላገኘም ባያገኝ ወሰምረ ማዓዛዚ አኪ ማዓዛ ንጽህናሽን ማዓዛ ምግባርሽን ወደደ ወአፍቀረ ስነኪ ንጽህናሽን ስነ ምግባርሽን ወደደ አንድም ስጋሽን ወደደ ቢወድ ወስንስ ለያዕቆብ ዘይቤ ይእቲ ስጋን ተነሳ መድን ማርያም እንዲል ወፈነወ ሀብየኪ ወልዶ ዘያፈቅር ተቀዳሚ ተከታይ የሌለው የሚወደው የሚወልደው ልጁን ወደ አንቺ ላከ ይዲ ይበል ዲያቆን
ንነጽር ንነጽር ስነ ስባቲው ለአምላክነ የሚል አብነት ይገኛል። የፈጣሪያችን የጌትነቱን ነገር እንመርምር ይበል። ይበል ካህን ቅዱስ እግዚአብሔር አብ ዘሰምረኪ አኪ አንቺን ለእናትነት ለተዋህዶ የመረጠ እግዚአብሔር አብ ልዩ ማማልክት አሰት ጻድቅ ማሰት ንጹህ ማጥያት ጽኑ ባምልኮት ነው ይበል። ወቅዱስ ወልድ ዋህድ ዘሃደረ ውስተ ከርስኪ በማኅፀንሽም ያደረው ወልድ ዋህድ ጌታችን ኢየሱስ ክርስቶስ ልዩ እማማልክት ሐሰት ጻድቅ ማሰት ንጹህ ማጥያት ጽኑ ባምልኮት ነው ይበል። ወቅዱስ ጳራቅሊጦስ መንፈሰ ጽድቅ ዘአጽንአኪ ያነጻሽ ያጸናሽ ጳራቅሊጦስ መንፈስ ቅዱስም ልዩ ማማልክት ሐሰት ጻድቅ ማሰት ንጹህ ማጥያት ጽኑ ባምልኮት ነው ይበል። ጳራቅሊጦስ ማለት ናዛዚ መናዛዚ መጽንኢ መንጽሂ መስተስርሂ ከሳቲ መስተፍሲሂ ማለት ነው። መንፈሰ ጽድቅ አለ መንፈሰ ሐሰት አለና ከዚያ ሲለይ አካላዊ ሕይወት አክባሪ ሕይወት ማየዊ ሕይወት ሲል ይዲ ይበል ዲያቆን አውስኡ አውስኡ ይበል አንድም ተሰጦውን መልሱ ይበል። ይህ ይበሉ ሕዝብ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ጋና በሰማይና በምድር በአየርና በእመቅ የመላ አሸናፊ እግዚአብሔር ሆ እግዚአብሔር ልዩ ማማልክት ሐሰት ጻድቅ ማሰት ንጹህ ማጥያት ጽኑ ማምልኮት ነው ይበሉ። ይካ የነገ ማንሻ ይቆየን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ያርዝምልን። አምላካችን እግዚአብሔር ውዳሴዋን ቅዳሴዋን እንደሰማን እመቤታችን ምልዕተ ክብር ድንግል ማርያም በረከቷን ጣዕሟን ፍቅሯን በልቡናችን ታሳድርብን። አምላካችን እግዚአብሔር ጾማችንን በሰላም ያስፈጽመን፣ ሱባኤያችንን ይባርክልን። አቡነ ዘበሰማያት ኦ እግዚእየ ኢየሱስ ክርስቶስ ስርየ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14